ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት ፋይናንሻል ማኔጅመንት 1 and 2 and ፋይናንሻል ማርኬት and ኢንስቲትዩሽን ጋር ሪሌትድ የሆኑ ኳስችኖችን ለኤግዚት ኤግዛም ያግዛሉ ብዬ አሰብኳቸውን ነው ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ እንግዲህ ባለፉት ቪዲዮዎች ስለ ፋንዳሜንታል ሰርተናል፣ ኢንተርሚዲየት ሰርተናል፣ አድቫንስድ ፋይናንሻል አካውንቲንግ የተለያዩ ኳስችኖች ሰርተናል። ዛሬ ደግሞ ስለ ፋይናንሻል ማኔጅመንት 1 እና 2 እና ፋይናንሻል ማርኬት ኤንድ ኢንስቲትዩሽን ጋር ሪሌትድ የሆኑ ኳስችኖችን እንሰራለን ማለት ነው። ኦኬ the first question, which one of the following statement best describing the optimal capital structure ነው። ስለዚህ ኦፕቲማል ካፒታል ስትራክቸር ስንል ምን ማለት ነው? ከተሰጡን ውስጥ ካፒታል ስትራክቸር ኦፕቲማል ካፒታል ስትራክቸርን በአግባቡ ይገልጸዋል የምንለው ምንድነው ነው? ስለዚህ ኦፕቲማል ስትራክቸር ስንል ምን ማለት ነው? the mix of debt financing እና equity financing ወይም preferred stockም ተጨምሮ የፊርም ቫልዩን ከፍ የሚያደርግ by minimizing the weighted average cost of capitals if we maximize the firm's capitals or the wealth of the shareholders, that mix of debt and equity, it can be considered as optimum capital structure ማለት ነው። ስለዚህ ቢን ሄደን ብናነብ ምን ይላል? The optimal capital structure is the mix of debt, the mix of equity and preferred stock that maximize the capital with the company stock ነው የሚለው። ስለዚህ weighted average cost of capital ሚኒማይዝ በማድረግ የፊርሙን ካፒታል የሚያሳድግ ሚክስ ኦፍ ካፒታል ዲተርማይን የምናደርግ ከሆነ ያ ኦፕቲማል ካፒታል ይባላል። አይታችሁ እንደሆነ ሁሉም ምን ይላል? ሚኒማይዚንግ the cost of preferred stock አይደለም፣ ሚኒማይዚንግ the cost of debt አይደለም፣ ሚኒማይዚንግ the cost of equity አይደለም። all እዚህ ጋር ደግሞ earning per share የሚላል maximizing the earning per share no optimal capital structure ስንል always maximizing the firm's value and minimizing the weighted average cost of capital መሆን አለበት ማለት ነው። ስለዚህ መልሳችን ቢሆን okay next, what does the agency problem refer? ስለዚህ agency problem ስንል ምን ነው ሪፈር የሚያደርግልን ነው? A, the conflict that exists between the board of directors and the employees of the firm. B, the problem associated with the financial managers and internal revenue agents. C, the conflict that existed between stockholder and investors, stockbrokers and investor. D, the problem that resulted from a potential conflict of interest between the management of the business and the stockholder of the business. ስለዚህ መልሳችን እንደሚሆነው ዲ ነው የሚሆነው። ስለዚህ ኤጀንሲ ፕሮብለም የሚፈጠረው ሼር ሆልደሮች ኢንተረስት አላቸው፣ ዌልዝ ማክሲማይዜሽን ኢንተረስት አላቸው። ማኔጅመንቶች ደግሞ ፕሮፊት ማክሲማይዜሽን ኢንተረስት አላቸው፣ ወይም የራሳቸውን ጥቅም ያስጠብቃሉ። ስለዚህ ሼር ሆልደሮቹ ማኔጀሮችን ወክላቸው ነው ስራ የሚያሰራቸው። ስለዚህ በሁለቱ መካከል የሚፈጠረው ፕሮብለም ኤጀንሲ ፕሮብለም ይባላል። ይሄንን ሶልቭ ለማድረግ ነው ሼር ሆልደሮች ቦርድ ኦፍ ዳይሬክተር እንዲመርጡ፣ የማኔጅመንቱ ስራ በቦርድ ኦፍ ዳይሬክተር እንዲመራ የሚደረገው ማለት ነው። Okay, next, purchasing security of a company that issued their stock for the first time publicly would be considered. ስለዚህ ለመጀመሪያ ጊዜ የካምፓኒው ስቶክ ወይም ሴኩሪቲው first timely publicly በሚሸጥበት ጊዜ ይህ ምንን ኮንሲደር ያደርግልናል? a secondary market transaction ነው? initial public offering ነው? seasonal new issuing ነው? or both A and B ነው? so መልሳችን ምንድነው የሚሆነው? initial public offering ነው። purchasing of a security of a company that issuing their stock first time, ለመጀመሪያ ጊዜ አክሲዮናቸውን ለህዝብ ፐብሊክ አድርገው በሚሸጡበት ጊዜ ምንድነው? initial public offering ነው። initial primary market ወይም ደግሞ initial public offering transaction ነው የምንለው ማለት ነው። if an investor had a choice of receiving ብር 1000 ብር today or 1100 in 5 years with 10% annual interest, which would be average investor preferred? ለዛሬ ላይ 1100 ብር ከሚሰጠንና ከ5 ዓመት በኋላ 1100 ብር ፕላስ
10% አኑዋል ኢንተረስት ወለድ ታስቦበት ቢሰጠን የትኛውን ፕሪፈርድ እናደርጋለን? ስለዚህ ሁለት ቫልዩዎች አሉ። ከረንት ቫልዩ ፕሬዘንት ቫልዩ የምንለው አለ። ዛሬ ላይ ማግኘት የምንችለው 1000 ብር አለ። ከ5 ዓመት በኋላ ደግሞ 1100 ሲደመር ወለዱ አለ። ስለዚህ የትኛው ይሻላል ጥያቄ። ስለዚህ ኦልዌይስ ምንድነው የምንሰራው እንደዚህ አይነት ጥያቄ ሲመጣ ሰጠን ፊውቸር ቫልዩን ከ5 ዓመት በኋላ የምናገኘውን 1100 ብር ከዛሬ ስንት ብር ጋር እኩል ነው ብለን ፕሬዘንት ቫልዩ መስራት አለብን በፕሬዘንት ቫልዩ ፎርሙላችን ማለት ነው። ስለዚህ መልሳችን የሚሆነው ቢ ነው። ለምን ቢ ይሆናል የሚለውን ግን አብረን እናያለን። ቢ 1100 ብር ቱዴይ ምርጫችን መሆን ያለበት የዛሬ ላይ የምንቀበለው 1000 ብር it is worth than 1100 ብር received in 5 years. Why? Because a present value calculation ስለሰራን። ስለዚህ ከ5 ዓመት በኋላ የምንቀበለውን 1100 ብር ፕሬዘንት ቫልዩ ስንሰራለት ከስንት ብር ጋር እኩል ይሆናል? ከስንት ብር ጋር እኩል ይሆናል? ከ783 ብር ጋር እኩል ነው። ዛሬ ላይ ግን ብንቀበል ስንት ብር መቀበል እንችላለን? 1000 ብር መቀበል እንችላለን። ስለዚህ የዛሬውን 1000 ብር መቀበል የበለጠ ፕሪፈርድ ማድረግ አለብን። ምክንያቱም ከ5 ዓመት በኋላ የምናገኘው 1100 ብር ከስንት ብር ጋር ከዛሬ ስንት ብር ጋር እኩል ስለሆነ ነው 783 ብር እኩል ስለሆነ ማለት ነው። ስለዚህ መልሳችን ቢ ይሆናል። ኦኬ ኔክስት a present value of $200 received in 2 years with interest rate is ስለዚህ ይሄን present value ስሩ ነው። the present value of 200 received in 2 years ይቀዳውን ተምሳሳይ ሰራ ነው። ከ2 ዓመት በኋላ የምንቀበለው 200 ብር ኢንተረስት አለው። ስለዚህ ትክክለኛው ፎርሙላ የትኛው ነው? የፕሬዘንት ቫልዩ ፎርሙላ ነው የምንወስደው። ሶ ፕሬዘንት ቫልዩ ፎርሙላ ማለት ፊውቸር ቫልዩ ዲቫይድድ ባይ 1 ፕላስ አይ ዘ ፓወር ኦፍ ኤን ነው። ቅድም ጥያቄ ላይ እንደሰራ ነው ማለት። ስለዚህ ፊውቸር ቫልዩ ማለት ከ2 ዓመት በኋላ የምናገኘው 200 ብር ነው። ከ2 ዓመት በኋላ የምናገኘው 200 ብር ዲቫይድድ ባይ 1 ፕላስ አይ አልተሰጠንም። አሁን በዚህ ኬስ አይ አልተሰጠንም። ስለዚህ ሲምፕሊ አይ እና ዘ ፓወር ኦፍ 2 ማለት ነው። ዘ ፓወር ኦፍ 2 ስለዚህ መልሳችን ምን ይሆናል ማለት ሲ ይሆናል። ይሄንን በስትክክል ሪፕሬዘንት የሚያደርግልን ሲ ስለሆነ ማለት 200 ዲቫይድድ ባይ 1 ፕላስ አይ ዘ ፓወር ኦፍ 2 ይሄን ካልኩሌት ስናደርግ ነው ከ2 ዓመት በኋላ የምንቀበለው 200 ብር ከዛሬ ስንት ብር ጋር እኩል ነው የሚለውን በስትክክል ማወቅ የምንችለው ማለት። ኦኬ ኔክስት which one of the following is a depository institution? ስለዚህ ዲፖዚተሪ ኢንስቲትዩሽን የሆነው የትኛው ነው? ዲፖዚተሪ ኢንስቲትዩሽን የምንላቸው ከህብረተሰቡ ዲፖዚት ተቀብለው ያንን መልሰው ምን የሚያደርጉ የሚያበድሩ ማለት ነው። ያንን መልሰው ምን የሚያበድሩ ከዲፖዚተሩ ከጀነራል ፐብሊክ በሴቪንግ መልክ ምን ይደረጋል? ገንዘብ ይሰበስባሉ። ያንን የሚያበድሩ ዲፖዚተሪ ኢንስቲትዩሽን እንላቸዋለን። ነን ዲፖዚተሪ ኢንስቲትዩሽን ደግሞ የምንላቸው ገንዘብ ኢን ተርምስ ኦፍ ዲፖዚተር ለሚቀበሉት እኛ እያስቀመጥን ሳይሆን ክፍያ እየከፈልን ኦር የሆነ ኮንትሪቢዩት እያደረግን ነው። በዛ መልክ ነው ገንዘብ የሚሰበስቡት። ለምሳሌ ላይፍ ኢንሹራንስ ዲፖዚት ሳይሆን የሚሰበስበው ምንድን ነው የሚሰበስበው? ፕሪሚየም ነው አይደል? ፕሪሚየም ነው የሚሰበስበው። ፔንሽን ፈንድስ የጡረታ መዋጮ ነው እንጂ ዲፖዚት አይደለም የሚሰበስበው። ሚቹዋል ፈንድስ የምንላቸው ለኢንቨስትመንት ነው ኮንትሪቢዩትድ የሚደረገው እንጂ ለጀስት ላይክ ዲፖዚት አይደለም። ክሬዲት ዩኒየንስ ባንኮች ክሬዲት ዩኒየን የምንላቸው ይሄ አበዳሪ ስሞል ማይክሮ ፋይናንስ ሊሆን ይችላል፣ ሌበር ክሬዲት ዩኒየን ሊሆን ይችላል። እነዚህ የብድር ዩኒየኖች ግን ከሜምበሮቻቸው ዲፖዚት ተሰበስባሉ፣ ያንን ያበድራሉ። ስለዚህ which one of the following depository institutions ስለሚል መልሳችን ቢ ይሆናል ማለት ነው። ኔክስት a liquidity ratio measure liquidity ratio ምን ነው ሜዠር የሚያደርግልን? income or operating success of the enterprise over the period, ability of enterprise to survive over long period of time, C short term liabilities of enterprise to pay it is which is maturing obligation and to meet unexpected needs of cash, D numbers of time interest is earned. ስለዚህ liquidity ratio measure የሚያደርግልን the solvency of the company ነው፣ the solvency of the enterprise or short term ability of the enterprise to pay its obligation የአጭር ጊዜ ዕዳን ወይም ሶልቨንሲውን የመክፈል አቅሙ ወይም ደግሞ unexpected need of cash ሳትስፋይ የማድረግ አቅም ነው liquidity ratio
ሜጀር የሚያደርግልን። እዚህ ውስጥ ማን እንዳሉ ካሽ ሬሽዮ አለ፣ ከረንት ሬሽዮ አለ፣ ኪዊክ ሬሽዮ አለ ሊኩዊዲቲ ውስጥ ማለት ነው። ስለዚህ መልሳችን ሲሆን next which is Walker closing store had a balance of account receivable 437,500 at the beginning of the year and the balance of 500,000 at the end of the year. ስለዚህ account receivable beginning balance 437,500 ነበር and at the end ደግሞ 500,000 አለ። net credit sale ደግሞ at the year end ደግሞ net credit sale ስንት ነው? 3 ሚሊዮን። ዜን የተጠየቅነው ምንድነው? average collection period of receivable ሪሲቨብሉን ለመሰብሰብ ምን ያክል ቀን ይወስድበታል? ቢጊኒንግ ካሽ፣ ኢንዲንግ ካሽ እና ክሬዲት ሴል ተሰጥቶናል። ስለዚህ አቨሬጅ ኮሌክሽን መልሳችን ዲ ነው የሚሆነው። ለምን እንዲሆነ? አቨሬጅ ኮሌክሽን ፔሪየድ ማለት ምን ማለት ነው? አካውንት ሪሲቨብል ዲቫይደድ ባይ ሴል ዲቫይደድ ባይ 365 ዴይስ ነው። ስለዚህ አቨሬጅ ሪሲቨብል መውሰድ አለብን እዚህ ጋር። አካውንት ሪሲቨብል ቢጊኒንጉም ኢንዲንጉም ስለተሰጠን የሁለቱን አቨሬጅ መውሰድ አለ። ሲምፕሊ ዋን አካውንት ሪሲቨብል ቢሰጠን ያንን እንወስዳለን። በት beginning receivable እና ending receivable ከተሰጠን we should always an average of those two balance ማለት ነው። ስለዚህ 437,500 እና የ500,000 አማካይ ስንወስድ ስንት ይሆናል? 468,750 ይሆናል። ዜን አካውንት ሪሲቨብላችን 468,750 ነው። ክሬዲት ሴላችን 3 ሚሊዮን ነው። ዴዩ 365 ነው። ስናካፍል ስንት እናገኛለን? 57 days which means account receivable collected የሚሆነው በየ57 ቀኑ ነው ማለት ነው። በየ57 ቀኑ always account receivables average collection period ምን እንዲል እንፈልጋለን? እንዲያንስ እንፈልጋለን in order to speed up our collection ማለት ነው። ኦኬ ኔክስት አሁን ደግሞ የተጠየቅነው ምንድነው? account receivable turnover how many times account receivable which is converted into cash በአመት ውስጥ አካውንት ሪሲቨብላችን ምን ያክል ጊዜ ወደ ካሽ ይለወጣል? so the company's net credit sale ስንት ነው? net credit sale ስንት ነው? 8,500,000 ነው። cost of goods sold 5 ሚሊዮን ተሰጥቶናል። account receivable at the beginning 600,000 at the end 760,000 እንዳልኳችሁ ነው። always beginning እና ending የሚሰጠን ከሆነ አማካይ መውሰድ አለብን። አንድ ብቻ የሚሰጠን ከሆነ እሱን እንወስደዋለን ማለት ነው። ዜን አሁን አካውንት ሪሲቨብል ተርኖቨር ሬሽዮ ማስታወስ አለብን መጀመሪያ። ዜን ኮስት ኦፍ ጉድስ ሶልድ እዚህ ጋር ምንም አይሰራልንም፣ አንጠቀምበትም። ኮስት ኦፍ ጉድስ ሶልድ እዚህ ጋር እንዳንሸወድ፣ ምክንያቱም አካውንት መልሳችን እንዲሆናል። ለምን? አካውንት ሪሲቨብል ተርኖቨር ሬሽዮ ማለት ምን ማለት ነው? ኔት ክሬዲት ሴል ዲቫይደድ ባይ አቨሬጅ አካውንት ሪሲቨብል። ሶ ኔት ክሬዲት ሴላችን ስንት ነው? 8,500,000 ነው። አቨሬጅ አካውንት ሪሲቨብላችን ደግሞ ቢጊኒንግ እና ኢንዲንጋችን እንደምረን ለሁለት ስናካፍል ስንት አገኘን? 680 አገኘን። ስለዚህ ኔት ክሬዲት ሴሉን ለአቨሬጅ ሪሲቨብላችን ስናካፍለው ስንት ይሆናል? 12.5 ታይምስ በአመት ውስጥ 12.5 ጊዜ ሪሲቨብሉ ወደ ካሽ ተርኖቨር ያደርጋል፣ ይለወጣል ማለት ነው። Okay, next aircraft companies would be most likely have ነው። ስለዚህ aircraft companies ለምሳሌ የተለያዩ አውሮፕላንን የሚሸጡ ድርጅቶች ሊኖራቸው የሚችለው most likely have ነው የተጠየቀው። A high inventory turnover which means ቶሎ ኢንቨንተሪያቸው ወደ ይለወጣል፣ ቶሎ ኢንቨንተሪያቸው ይሸጣል። and low profit margin የፕሮፊት ማርጂናቸው በጣም ትንሽ ነው። high volume of productions and low inventory turnover የተጠየቀው። ስለዚህ high turnover ratio አይኖርም፣ ምክንያቱም አውሮፕላኖች ቶሎ አይመረቱም፣ ረጅም ጊዜ ይወስዳሉ። ከ3 ከ4 አመት በላይ ታዘው ነው የሚሰሩት። ስለዚህ ቶሎ ኢንቨንተሪ ወደ ሴል አይለወጥም። ስለዚህ high turnover ኢንቨንተሪ የሚለው ትክክል አይደል። low profit margin አይሆንም፣ low profit margin ማለት ምክንያቱም ከአንድ ኤርክራፍት huge amount of profit margin ይዘው። ለምን? በጣም ረጅም ጊዜ ይወስዳል፣ ከ4 ከ5 አመት በላይ ይወስዳል። ፕሮፊት ማርጂኑን በዛው ልክ ትልቅ። high volumes ነው፣ ብዙ አይሰሩም። it is depends on the customer order ነው። በከስተመር በተለያዩ ኤርላይንስ ትዕዛዞች ነው የሚሰሩት እንጂ ማስ ፕሮዳክሽን ተመርቶ ገበያ ላይ አይገቡም። ስለዚህ መልሳችን ምንድነው? low inventory turnovers
ኢንቨንተሪ ተርኖቨራቸው በጣም ዝቅተኛ ነው። ምክንያቱም ቅድም በነገርኳቸው የማምረቻ ጊዜው ከመርዘሙ አንፃር ማለት ነው። ኦኬ ኔክስት ኤርኒንግ ፐር ሼር ኢዝ ካልኩሌትድ። ኤርኒንግ ፐር ሼር ለማን ነው ካልኩሌት የሚደረገው? ኤርኒንግ ፐር ሼር always it should be calculated only for an ordinary shareholder. the ordinary ሼሮች ነው or earning per share calculated መሆን ያለበት ማለት። ምክንያቱም preferred ስቶኮች ቀድመው ነው ከኦርዲነሪ ቀድመው ነው ኮንስታንት ዲቪደንዳቸውን የሚወስዱት። ከፕሪፈርዶቹ የቀረውን ነው ለኦርዲነሪዎች የምንወስደው። ስለዚህ ዲተርማይን ስናደርግ እንዴት ነው ኤርኒንግ ፐር ሼር ኤርኒንግ ፐር ሼር ፎርሙላችን እንዴት ኤርኒንግ ፐር ሼር ኤርኒንግ ፐር ሼር ማለት ኔት ኢንካም ኦር ኢቢአይቲ እንድንለው እንችላለን። ኔት ኢንካም ማይነስ ፕሪፈርድ ዲቪደንድ ዲቫይድድ ባይ ነምበር ኦፍ አውትስታንዲንግ ሼር። ይሄ ነምበርስ ኦፍ አውትስታንዲንግ ሼር የማን ነው? የኦርዲነሪ ሼር ሆልደሮች ብቻ ነው እንጂ ፕሪፈርድ ስቶክ ሆልደሮቹ ከኦርዲነሪ ቀድመው ነው የሚወስዱት ማለት። ስለዚህ ኤ ይሆናል መልሳችን ማለት ነው። ኦኬ ኔክስት ኔት ሴል አር ብር 6 ሚሊዮን and beginning total asset ብር 2,800,000 and the total asset turnover is 3 times. So what is the ending total asset balance? ስለዚህ አሁን ኔት ሴል ተሰጥቶናል 6 ሚሊዮን፣ beginning total asset ተሰጥቶናል and asset turnoverም ተሰጥቶናል። ስለዚህ ቶታል ኢንዲንግ ባላንሱ ታዲያ ምን ያክል ይሆናል? ስለዚህ መጀመሪያ ምንድነው ማስታወስ ያለብን? የአሴት ተርኖቨርን ፎርሙላ ነው ማስታወስ ያለብን። አሴት ተርኖቨር ማለት ኔት ሴል ዲቫይድድ ባይ ቶታል አሴት ነው። ነገር ግን ቶታል አሴቱን ለማግኘት አቨሬጅ ቶታል አሴት ነው የምንወስደው። አቨሬጅ ቶታል ቢጊኒንግ ቶታል አሴት ፕላስ ኢንዲንግ ቶታል አሴት አድርገን አቨሬጁን ነው የምንወስደው። ነገር ግን እዚህ ጋር ቶታል አሴት ተርኖቨር ተሰጥቶናል። ስለዚህ መልሳችን ቢ ይሆናል። እንዴት ቢመጣ እናየዋለን። ቶታል አሴት ተርኖቨር ማለት ሴል ዲቫይድድ ባይ አቨሬጅ ቶታል አሴት ነው። ሶ አቨሬጅ ቶታል አሴታችንን ለማግኘት ምን እንደምናደርገው? አቨሬጅ ቶታል አሴታችንን ለማግኘት ክሪስ ክሮስ አደረግን። ይሄንን ፎርሙላ ክሪስ ክሮስ ማለት ክሪስ ክሮስ እናደርግ ምናገኝ? አቨሬጅ ቶታል አሴት ማለት ሴል ዲቫይድድ ባይ አሴት ተርኖቨር ሬሽዮ ነው አገኝ። አሴት ተርኖቨር ሬሽዮ ይሄንን ፎርሙላ ነው ክሪስ ክሮስ ያደረግነው፣ ሌላ ምንም አላደረግም። የአሴት ተርኖቨርን ፎርሙላ ክሪስ ክሮስ እናደርግ አቨሬጅ ቶታል አሴት ኢዝ ኢኳልስ ቱ ሴል ዲቫይድድ ባይ አሴት ተርኖቨር አገኝ። ስለዚህ ሴል 6 ሚሊዮን ነው፣ አሴት ተርኖቨራችን 3 ታይም ነው። ስለዚህ አቨሬጅ ቶታል አሴታችን ስንት ሆነ ማለት ነው? 2 ሚሊዮን ሆነ ማለት ነው። ኦኬ ኔክስት ታዲያ አቨሬጅ ቶታል አሴት ደግሞ ምን ማለት ነበር እኛ የምናውቀው? ቢጊኒንግ አሴት ፕላስ ኤንዲንግ አሴት ዲቫይድድ ባይ 2 ነው። ከዚህ ውስጥ የምናውቀውን እናስቀምጥ። አቨሬጅ ቶታል አሴትን 2 ሚሊዮን አግኝተናል። ቢጊኒንግ ቶታል አሴት ተሰጥቶናል ስንት? 2,800,000 ተሰጥቶናል። ኢንዲንጉን ነው ማናውቀው። ኤንዲንግ ቶታል አሴቱን አናውቀው። ኦኬ ዲቫይድድ ባይ 2። አሁንም ክሪስ ክሮስ እናድርግ። ይሄን እንደዚህ ክሪስ ክሮስ እናድርግ። ስለዚህ 2 መልቲፕላይድ ባይ 2 ሚሊዮን and 2,800,000 ፕላስ ኢንዲንግ አሴት ይሰጠናል። ስለዚህ ይሄኛው ስናባዛው 4 ሚሊዮን ይሆናል። በዚህ በኩል 2,800,000 አለን። ስለዚህ ኢንዲንግ ቶታል አሴታችንን ለማግኘት ይሄንን ወደዛ ስንወስድ ከኢኳልስ ቱ በኋላ ስለሚያልፍ ኔጌቲቭ ይሆናል። ስለዚህ 4 ሚሊዮን ሲቀነስ 2,800,000 which one of the following can be described as a direct financing ነው። ስለዚህ ዳይሬክት ፋይናንሲንግ የምንለው የትኛውን ነው? ስለዚህ ዳይሬክት እና ኢንዳይሬክት የምንለው ኢንዳይሬክት የምንለው መሀል ላይ ፋይናንሻል ኢንተርሚዲየቶች ሲገቡ ነው። ለምሳሌ ባንኮች ሊሆን ይችላሉ፣ ፋይናንሻል ኢንስቲትዩሽኖች ሊሆን ይችላሉ። እነሱ ገብቶ ሴቨሩ ሴቭ ያደርጋል። ፋይናንሻል ኢንተርሚዲየተሮቹ ከሴቨሩ ይሰበስቡና ለቦሮወሩ ይሰጣሉ። ስለዚህ ይሄ ከሆነ ኢንዳይሬክት ፋይናንሲንግ እንለዋለን። ቀጥታ ግን ተበዳሪውና አበዳሪው ተገናኝተው እርስ በርሳቸው ማንም መሀላቸው ሳይኖር ብድሩን የሚፈጽሙ ከሆነ ዳይሬክት ፋይናንሲንግ ነው የምንለው። ስለዚህ which one of the following can be described as a direct financing ነው? So you take out mortgage out of it a mortgage from a local bank። ስለዚህ ሞርትጌጅ ማለት ለረጅም ጊዜ ቤት ወይም የመኪና ብድር ከባንክ ወሰድን ነው። ስለዚህ አሁን ይሄ ኢንዳይሬክት ነው። ምክንያቱም ሰዎች ባንክ አስቀምጠዋል፣ ሄደን እኛ ከባንክ ነው ውስጥ አበዳሪውና ተበዳሪው ቀጥታ አልተገናኙ። ኦኬ ፔንሽን ፈንድ ሌንድስ መኒ ቱ ጀነራል ሞተር። ፔንሽን ፈንድም የጡረታ ምን ያደርጋል? ከጡረታ መዋጮን ይሰበስባል።
ያንን ነው ለጀነራል ፈንድ ያበደረው። ስለዚህ አበዳሪውና ተበዳሪውም ቀጥታ አልተገናኙም። and you buy share in mutual funds you buy share in a mutual fund ከሚቹዋል ፈንድ ምን ገዝተናል? ሼር ገዝተናል። ይሄም ምን አይሆንም? ዳይሬክት ፋይናንሲንግ አይሆንም። ዳይሬክት ፋይናንሲንግ የሚሆነው ነው you borrow 205 ብር from a friend ማለት ቀጥታ አበዳሪውና ተበዳሪው ቀጥታ ተገናኝተው ስለሆነ ፋይናንሲንግ የተፈጸመው ዳይሬክት ፋይናንሲንግ እንለዋለን ማለት ነው። ኦኬ ኔክስት a system of inventory management that discourage the use of safety stock safety stock የምንለው ለመጠባበቂያ ብለን unexpected changing of demand or changing of order unexpected ነገር ይኖራል ብለን የምናስቀምጠው የኢንቨንተሪ ሌቭል safety stock ይባላል። ስለዚህ a system of inventory management that discourage the use of safety stock and that require coordinations between a firms and its supply to ensure delivery of the right quality of material at the right time it is called dash inventory system። ስለዚህ discouraging of safety stock ይሄ ለunexpected ብለን የምናስቀምጠውን ሪዘርቭ የምናደርገውን የሴፍቲ ስቶክ ዲስከሬጅ ያደርጋል። ነገር ግን በፊርሙና በሰፕላየሮቹ መካከል በጣም ኃይለኛ ኮኦርዲኔሽን በመፍጠር የሚፈለገው ኳሊቲ ማቴሪያል በሚፈለገው ታይም እንዲደርስ የማድረግ ሂደት ምን ይባላል? ኮምፒውተራይዝ ሲስተም፣ ኢኮኖሚክ ኦርደር ኳንቲቲ፣ ጀስት ኢን ታይም ማቴሪያል ሪኳየርመንት ፕላኒንግ ነው። ሶ ይሄም ቀላል ጥያቄ ነው። ምንድነው? ጀስት ኢን ታይም it is an inventory management systems that providing inventories at a right time with a quality ማለት ሴፍቲ ስቶክን ዲስከሬጅ በማድረግ ማለት። ስለዚህ መልሳችን ሲሆን ኦኬ ኔክስት አኒዩቲስ ምን ማለት ነው? ይሄም ታይም ቫልዩ ኦፍ መኒ ላይ ያለ ኮንሰፕት ነው። አኒዩቲ ስንል ምን ማለት ነው? ኤ annuities are a stream of equal payment at an equal time interval. B annuities are a stream ማለት a series of constant series of ማለት ነው። a stream of equal payment at equal time interval. B annuities are a stream of equal payment that continues forever. D a stream of unequal payment at unequal interval. ስለዚህ annuity ስንል a series of equal payment at equal time interval አይደል? annuity ስንል equal amount of payment with equal interval የሚከፈል ከሆነ ተመሳሳይ የሆነ አማውንት ታይም ፔሪድን በወሩ ከሆነ በወሩ መጀመሪያ ከሆነ ሁሌም በወሩ መጀመሪያ፣ በወሩ መጨረሻ ከሆነ በወሩ መጨረሻ። ስለዚህ አማውንቱም ኢኳል ነው። በሲሪየስ ኦፍ ፔመንት የሚከፈለው በኢንስታልመንት ከሆነ ወይም ስፔሲፋይድ በተደረገው ፔሪድ የሚከፈለው አማውንቱም ኢኳል ነው። ኤንድ ታይም ኢንተርቫሉም ኢኳል ነው አኒዩቲ እንድንለው ከተፈለገ ማለት ነው። ስለዚህ መልሳችን ምን ይሆናል? ቢ ይሆናል። ይሄ የሚሆነው ኮንቲኒየስ ፎርኤቨር የምንለው ፐርፔቹቲ ሲሆን አኒዩቲ ሳይሆን ፐርፔቹቲ ይሆናል። continuous forever ከሆነ ማለት። Okay, next interest earned on both initial principal and interest reinvested from the prior period is called dash። ስለዚህ ኢንተረስቱ የሚሰላው በኢኒሻል ባስቀመጥነው ፕሪንሲፓሉ እና ዜን ፕሪቪየስሊ ያገኘነው ኢንተረስት ላይ ድጋሚ ሌላ ወለድ የሚሰላ ከሆነ ምን ይባላል? ፍሪ ኢንተረስት ሬት ነው፣ ዱዋል ሬት ነው፣ ሲምፕል ኢንተረስት ነው፣ ኮምፓውንድ ኢንተረስት ሬት። ለምሳሌ 100 ብር ባንክ አስቀምጠናል፣ 10 ብር ወልዷል። በሚቀጥለው ወር ወለድ የሚሰላው በ110 ብር ነው። ኦኬ አሁን ደግሞ 5 ብር ወልዷል። ስለዚህ በሶስተኛው ወር ወለድ ሲሰላ በ115 ብር ነው። ፕሪንሲፓሉ ሲደመር ፕሪቪየስሊ ሪኢንቨስት ያደረግነው ኢንተረስት የሚሰላ ከሆነ ምን ይባላል? ይሄ ኮምፓውንድ ኢንተረስት ሬት እንለዋለን። ኮምፓውንድ ኢንተረስት በወለዱ ላይ ወለድ እያደረገ ፕሪንሲፓሉም ላይ ወለዱም ላይ እየወለደ የሚሄድ ከሆነ ኮምፓውንድ ኢንተረስት ሬት እንለዋለን ማለት ነው። ኦኬ ሶ ዳዊት ኢንቨስትድ 6200 ብር ኢን አን አካውንት ዳት ፔይድ 5% ሲምፕል ኢንተረስት። ስለዚህ ዳዊት ብሩን ዲፖዚት ያደረገው ኢንቨስት ያደረገው 5% ሲምፕል ኢንተረስት በሚሰጠው ኢንቨስትመንት ላይ and how much money will how much money he have at the end of 10 years ከ10 ዓመት በኋላ ታዲያ ምን ያክል ገንዘብ ይኖረዋል? 6200 ብር ቆጥቧል።
ነገር ግን የቆጠበው 5% ሲምፕል ኢንተረስት ኮምፓውንድ ሳይሆን ሲምፕል ኢንተረስት። ሲምፕል ኢንተረስት ሲሆን ኦልዌይስ ኢንተረስቱ የሚሰላው በፕሪንሲፓሉ ብቻ ነው እንጂ ፕሪቪየስ ፔሪድ ላይ ካገኘነው ኢንተረስት ጋር ተደምሮ አይደለም የሚሰላው። ስለዚህ ምን እናደርጋለን? መልሳችን ሲሆናል። ለምን ሲሆናል? ኢንተረስት ማለት ምን ማለት ነው? በሲምፕል ኢንተረስት ጊዜ ኢንተረስት ማለት ምን ማለት ነው? ኢንተረስት ማለት ፕሪንሲፓል መልቲፕላይድ ባይ ኢንተረስት ሬት መልቲፕላይድ ባይ ታይም። ስለዚህ ፕሪንሲፓላችን ስንት ነው የቆጠብነው? 6200 ኤንድ ሬቱ ምን ያክል ነው? 5%። ለስንት ዓመት ነው የቆየው? ለ10 ዓመት። ስለዚህ ኢንተረስቱ ምን ያክል ነው ማለት ነው? ሲምፕል ኢንተረስቱ 3100 ነው። ሶ ማቹሪቲ ቫልዩ ከ10 ዓመት በኋላ የሚኖረው ፕሪንሲፓሉ ሲደመር ኢንተረስቱ። ስለዚህ ፕሪንሲፓል 6200 አለ፣ ኢንተረስት 3100 አለ። ስለዚህ ከ10 ዓመት በኋላ የሚኖረን የኢንቨስትመንት ባላንስ ስንት ይሆናል ማለት ነው? 9300። ይሄ ግን ሲምፕል ኢንተረስት። ኮምፓውንድ ቢሆን አሰራሩ ሌላ። ለምሳሌ ያሳያቸዋል እዚህኛው ጥያቄ ላይ ደግሞ you invested 1650 ብር in account that paid 5% interest. How much more could you have earned over 20-year period if the interest rate had compound annually? ስለዚህ 5% ኢንተረስት ወለድ ያለው ኢንቨስትመንትን ያደረግነው 1650 ብር ብቻ ነው ያስቀመጥነው። ነገር ግን ለ20 ዓመት አኑዋሊ ኮምፓውንድ ያደርጋል። በየአመቱ ወለድ እየወለደ ለ20 ዓመት ይሄዳል። ስለዚህ ምን ያክል ኢንተረስት ይኖረናል ወይም ምን ያክል ቫልዩ ይኖረዋል የተጠየቅነው ማለት ነው በኮምፓውንድ ኢንተረስት። ስለዚህ መልሳችን ኢ ይሆናል። ለምን ነው ኢ የሚሆነው? ምክንያቱም ፊውቸር ቫልዩ ማለት ነው ከ20 ዓመት በኋላ የሚኖረን ቫልዩ ማለት ፊውቸር ቫልዩ። በኮምፓውንድ ኢንተረስት ፕሬዘንት ቫልዩ 1 + i the power of n ነው የምናደርገው። the power of n። ስለዚህ ዛሬ ላይ ያስቀመጥነው ገንዘብ ስንት ነው? 1650 ነው። 1 + i ኢንተረስቱ ስንት ነው? 1 + 0.05 እናደርጋለን። ፖይኒ ምንን ያሳየናል? 20 ዓመት መቆየቱን ያሳየናል። ስለዚህ ስንት ይሆናል ማለት ነው? ከ20 ዓመት በኋላ 4377.94 ይሆናል። ይሄንኑ ጥያቄ በሲምፕል ኢንተረስት ብንሰራው ኢንተረስቱ በጣም ዝቅተኛ ይሆናል። ማቹሪቲ ቫልዩም ከዚህ ዝቅተኛ ነው። ምክንያቱም ኦልዌይስ ኮምፓውንድ ኢንተረስት በወለድ ላይ ወለድ እየታሰበ ስለሚሄድ አማውንቱ ትልቅ ይሆናል ማለት ነው። ኦኬ ኔክስት ተመሳሳይ ጥያቄ ነው። አሁንም your father invested a lump sum of 20 years ago at 4.25% interest. Today he give you the proceed of the investment which is total 51,480 ብር 0.79 cent ማለት ነው። so how much did your father originally invest? ስለዚህ ከ26 ዓመት በፊት አንድ ጊዜ ዲፖዚት አድርጓል አባታችን ወይም የሆነ አንድ አካል በስንት ብር ወለድ? በ4.25% ወለድ። ዜን ከ26 ዓመት በኋላ ግን ስንት ብር ሙሉ ለሙሉ ኢንቨስትመንት ቶታል አውጥቶ ስንት ብር ሰጥቶናል? 51,480 ብር ከ79 ሳንቲም ሰጥቶናል። ስለዚህ how much did your father originally invested? ከ27 ዓመት በፊት ምን ያክል ብር ነበረ አባታችሁ ኢንቨስት ያደረገው? ስለዚህ አሁን የተጠየቅን ያለነው ምንድነው? ፊውቸር ቫልዩአችን ነው which present ቫልዩአችን ከ26 ዓመት በፊት የነበረውን ቫልዩ ነው ዲተርማይን የምናደርገው ነው። ስለዚህ ይሄን ለመስራት ምን እናደርጋለን? ፊውቸር ቫልዩ present ቫልዩ ለማግኘት ምን እናደርግ? ፊውቸር ቫልዩ divided by 1 + i the power of n ነው የምናደርገው present ቫልዩ ስለሆነ የተጠየቅነው ማለት ነው። ዜን ከ26 ዓመት በኋላ ያገኘነው ቫልዩ ስንት ነው? 51,480። ስለዚህ 1 + 0.0425% ሆነች እቺ the power of 26 አደረግን። ስለዚህ መልሳችን ስንት ይሆናል? ከ26 ዓመት በፊት አባታችን የቆጠበው ገንዘብ ስንት ነበረ? 17,444 ብር ነጥብ 86 ይሆናል ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ኦኬ ኔክስት ኔት ወርኪንግ ካፒታል ሪፈርድ። ኔት ወርኪንግ ካፒታል ስንል ምን ማለት? በነገራችን ላይ ወርኪንግ ካፒታል ስንል ማኔጅመንት ኦፍ ከረንት አሴት ኤንድ ከረንት ላያቢሊቲ ኦፍ ዘ ኤንቲቲ ነው ማለት የኤንቲቲን ከረንት ላያቢሊቲ እና ከረንት አሴት እና ከረንት ላያቢሊቲ ማኔጅ ስናደርግ ወርኪንግ ካፒታል እንባል። ስለዚህ ኔት ወርኪንግ ካፒታል ስንል ኦልዌይስ
ከረንት አሴት ማይነስ ከረንት ላያቢሊቲ ኔት ወርኪንግ ካፒታል ስንል ማለት ከረንት አሴት ማይነስ ከረንት ላያቢሊቲ ኢት ጊቭ አስ ኔት ወርኪንግ ካፒታል